ሳምንቱን እንዴት አሳለፋችሁ? በስራ በትምህርት ዛሬ እረፍት ነው። የሰንበታችሁ ድምቀት የእረፍት ቀናችሁ ውበት ፋና ቀለማት ተጀምሯል። በርግጠኛ የዛሬ 6 አመት ፋና ቀለማት ሲጀምር በ19 እለቱም እሁድ ነበር። አዳነና ብሩክታይት ከስቱዲዮ ሆነው ለእናንተ ለተመልካቾች የፋና ቀለማት የመዝናኛ ዝግጅታችን መጀመሩን ያበሰሩት። ከዛ ትንሽ ቆይተው ማንን ጠሩ? ኢዘነይትን ጠሩ። ቤተሰብ ጠየቃችን በቀጥታ ስርጭት ወደ እናንተ ይደርሳል። ሁላችሁም ቤት እንመጣለን ብለን ነበር። ቆይቼ ደግሞ እኔ ምን ልታዘዝ ድራማ የጀመረበት ቀን ነበርና አዲሱ ገበያ አካባቢ ስቱዲዮ ወደ ሰሩበት ሄድኩኝ። እዛ ሆኜ ደግሞ ከምን ልታዘዝ አባላት ጋራ እንዴት ነበር ድራማውን የሰራችሁት የሚለውን ፕሮግራም ወደ እነሱ ወደ ተመልካቾቻችን ያደረስንበት እለት ነበር። ዛሬ አትራሱ አርካይቭ ቁም ነገርን በቀልድ ያዋዛል። እውነተኛ መዝናኛን ወደ እናንተ ስናደርስ ፋና ቀለማት 6 አመት ተቆጠረ። ልክ በዛሬ ቀን የዛሬ 6 አመት ጥር 19/2010 ዓመተ ምህረት ፋና ቀለማት አንድ ብሎ ጀምሯል። ዛሬ 6ኛ አመታችንን በልዩ ድምቀት ያከበርን እንገኛለን። አላን እንኳን አደረሰ ስለተበት በፊት የነበረው የሶስታችን ምስል ቢኖር ደስ ይለኝ ነበር። ማለት ምናል በሰውነት ወፈረናል ጨምረናል የተለያዩ በፋና ቀለማት ነበርን ትዝ ይለኛል። አንዳንድ ጊዜ ዘመን ሚሄድ አይመስልም አይደል? ጊዜ ሚሮጥ አይመስልም። አንዳንድ 5ቶች 10 ይሆናሉ፣ አንዳንድ 10ዎች 20 ይሆናሉ ይባላል አይደል? ይሄ 6 አመት ብቻ ነው አይመስልም። እንደም ረጅም ጊዜ ቆየን ነው የሚመስለው። በ6 አመት ጉዞ ውስጥ ደግሞ በተለያየ ጊዜ የተለያዩ ባልደረቦቻችን ወደ ሆስቲንጉ በመምጣት ፕሮግራሞችን ያግባቡ ለእናንተ ለተመልካቾች ሲያደርሱ ቆይተዋል። አሁን ወደፊትም ማድረሳችንን እንቀጥላለን። ዛሬ ግን በልዩነት እኔና ምህረት 6ኛ አመት የቀለማት ዝግጅትን ፕሮዲውስ አድርገን ወደ ስቱዲዮ ወደ ሆስቶቹ ከመመለሳችን በፊት አዳነን ትንሽ ለምን ቃለ መጠይቅ አናረግም? ለምን ሸፈትክ ወደ ላምሮት? እሱ ብቻ አይደለም ደግሞ የዛሬ 6 አመት ለምን ወደ ሬ መጣ ነው ይመስላል? ላምሮት ቀድሜ ስለሄድ ቀለማት ከመጀመሩም በፊት ከዜና ነው ወደ መዝናኛ የመጣውና አመጣጡን ከዛ ደግሞ መዝናኛ ክፍል ላይ በተለይም ቀለማት ላይ የነበረህን ቆይታ እስኪ ንገረን። ለኔ ቀለማት ብዙ ትርጉም አለው። በሰዓቱም ስንጀምር እንደምታስተውሉት 120 የሚለው የኢቲቪ ፕሮግራም ለብዙ ሰው የብዙ አመት የመዝናኛ ፕሮግራም ነበር አይደለ? ከዛ በኋላ ሰንበት ላይ ሰው ሚናፍቀ የመዝናኛ ፕሮግራም ነበር በተለየ መልኩ። ልክኛ ፋና ቀለማትን ስንጀምር አስተውሳለሁ 5 ሰዓት ለሚጀምር ፕሮግራም እዚህ 1 ሰዓት ደርሰናል። በጣም ጉጉት ነበር የነበረን ስሜት። ብሩክታይት ባለሽበት እየሰማሽን ከሆነ ብሩክታይት ለማ በጣም ከጀርባ ነዘካሪያስ ብራኑ በጣም ብዙ ባለሙያዎች ነበሩንና ብዙ ሆነን ነበር የገባነው አስተውሳለሁ። የመጀመሪያ ቀን የመጀመሪያ ስሜት ነው የነበሩ ነገሮች ወደ ህዝቡ ለማድረስ ፍላጎታችን ደሞ አዳዲስ ፎርማቶችን ይዘንም የመጣንበት ስለነበረ ለኔ የተለየ ትርጉም ይሰጠው ነበር። ከዛ ከቀለማት አስቀድሞ ፋና 90ን በሳምንታት ልዩነት ቀደም ብለን ነበር የጀመርነውና ልክ መዝናኛው ሲመጣ ምናልባት ዛሬ እኛ ሶስታችን ቆመን አይደለ? ለምሳሌ ብሩክታይት የለችም፣ ከጀርባ ዳይሬክተሮች ነበሩ፣ በጣም በርካታ ካሜራማኖች ነበሩ። ሁሉም የዛን ቀን የነበረንን ስሜት አስተውሳለሁ። ልክ ፕሮግራሙ ራሱ አልቆ ልክ እንደተጠናቀቀ ተሰብስበን ሄደን ምሳይበላ ነውና ለኔ ዛሬ 6 አመት መሆኑን ሳስብ ይገርመኛል። ደሞ ከፋና እዚህ አዲሱ ስቱዲዮ መመረቅ ጋር ደሞ ሲገጣጣም የተለየ ስሜት ይሰጣል። በፊት እንሰራበት የነበረው ጣውቢያል ስቱዲዮ ነበር፣ ዜናም ከቋንቋች ሁሉም ነገር አንድ ላይ የሚሰራበት። ይሄን አዲሱን ስቱዲዮ ስታዩን ምን ተሰማ? እንትን ነው የኛ እድገት ከፋና እድገት እኩል እኛ ነው እየቀደመን ያለ ነው ፋና ነው እየቀደመ ያለው የሚለውን። ምክንያቱም እኛ ከመኖራችን በፊት ይሄ ሚዲያ ኮምፕሌክስ አልነበረም አይደል? እዚህ ከጀርባ የሆነ ትንሽ ነበር አይደል ሬዲዮ፣ ከዛ የሚዲያ ኮምፕሌክስ ተሰራ። ከዚህ በኋላ ደግሞ ልክ የኛው ስቱዲዮ ደግሞ በጥቂት ጊዜያት ውስጥ ተሰርቶ ሲጠናቀቅ ልክ እኩል ከዘመን ጋር እያደገ ከዘመን ጋር እኩል ዘመኑን የሚመጥን ሚዲያ እየተሰራ ሲሄድ እኛም ደግሞ አብረን እያደግን ምናልባትም ፋና የሚፈልገውን ነገር እየሰጠን ስንሄድ ሁሌም በዘመን ውስጥ ሚዲያ የዘመንን መልክ ይመስላል ብዬ አምናለሁ። የሀገርን መልክ ይመስላል ብዬ አምናለሁ። አገር ደስታ ላይ ስትሆን ሚዲያም ደስተኛ ነው።
አገር ሀዘን ላይ ስትሆን ሚዲያም ሀዘንተኛ ነው። ስለዚህ በዘመን ልክ የመጣነን ብዬ ነው ማስበው። ስለዚህ ያለፉት 6 አመታት በቀለማት ብቻ ሳይሆን ደጋግመን 6 አመት ስንል የፋና አመት አይደለም የፋና 29 አመት ነው የፋና ቀለማት ነው 6 አመት ዛሬ በትክክልና የዘመኑን መልክ ይዘናል ብዬ አስባለሁና እዚህ ስቱዲዮም ዛሬም ድረስ ያው ከፋና ጋር የፋና ልጆች ሆነን እንቀጥላለን። ደስ ይላል በጣም ተመልካቾች እንግዲህ በፋና ቀለማት በዛሬ ልዩ የበዓል ዝግጅታችን ሆስቶቻችን ተዘጋጅተዋል እንግዶቻችን አሉ። ከዛ በተጨማሪ ደግሞ እስከዛሬ ቤተሰብ ጥያቄ ይሄድን ነበር ምን ጠይቀው ዛሬ ቤተሰቦቻችን እኛን መተው ይጠይቁናል ከነሱ ጋርም ቆይታ እናደርጋለን። ይሄ ብቻ ሳይሆን ዛሬ እንግዲህ በሚኖርን ቆይታ ከዚህ በፊት የተለያዩ ፎርማቶች አሉ አይደል ስለ ሰው ትዝታዬ ሌላም ሌላም ዛሬ ግን እስከዛሬ በነበርንበት በስድስት አመታቶች ውስጥ የሰራናቸውን ፕሮግራሞች እንዲሁ መለስ ብለን የምናስታውስበት ነው። አብራችሁ እንድትቆዩ እንጋብዛለን። እኔና ኢዙ ፕሮዲውሰር ነኝ መሃል ላይ ደግሞ ቆርጩ ግን አንድ ነገር አስተውሳለሁ በጣም የማረሳቸው የፋና ቀለማት አጋጣሚዎች በጣም ብዙ ናቸው። ሁለት አጋጣሚዎች ምናልባት ያው ብዙ ፕሮግራም እንደተዘጋጀ እርግጠኛ ነኝ፣ ግን ሁለት አጋጣሚዎችን አንዱ በጣም ያዝናናኝ፣ አንዱ በጣም ያስደነገጠኝ፣ ሁለቱም አጋጣሚዎች የቤተሰብ ጥያቄ ነው ለእኔ። ምክንያቱም እዚህ ጋር መጥቼ ባልናገረው ትርጉም አይስተኝም ብዬ ነው። አንዱ አጋጣሚ የቤተሰብ ጥያቄ እንደሚታወቀው አንድ ሰው ነው የሚያውቀው ከቤተሰቡ ኢዛናይት ቀጥታ ነው የምትገባው። ብዙ ቤተሰቦቻችን ጋር ሄደናል። አንድ ቤት ሄዳ ውሻ ያባረራት በፍጹም አረሰው። አንድ ቤት ብቻ አይደለም ውሻ ያባረረኝ ብዙ ቤት ነው። ከዛ ባለፈ ግን ማረሰው የሁለተኛው ያው የኢትዮጵያ አየር መንገድን ከአቤጋ ካሜራማናችን በጣም በሚገርም ሁኔታ እዛ ላይ ሆኖ ካሜራውን ያዝ ያለው ዛሬም ካላየ በኋላ እናገኘዋለና በእርግጠኝነት እሱ ማስተዋወስ አለብኝ። ከዛ ባለፈ ባነሳው ደስ የሚለኝ 6 አመታት በየአመቱ 52 ሳምንታት አሉ። አንድ ቀን በፊት ከ5 ሰዓት እስከ 8 ሰዓት ነበር፣ ከዛ ከ5 ሰዓት እስከ 9 ሰዓት ሆኗል። በዚህ ውስጥ ያሉ ፕሮግራሞች በጣም ብዙ ናቸው። በዚህ 6 አመት ውስጥ በጣም ብዙ ቤት ገብተናል፣ ብዙ ሰዎች እኛ ጋር መጥተዋል። ስለዚህ በመላው ዓለም ያላችሁ ምናልባት ደግሞ በህይወት የሌሉም ሰዎች አሉ እኛ ጋር መጥተው ከዛ ዳግም 6ኛ አመታችንን ስናከብር ይሌሉ። ስለዚህ እኔ በግሌ እንኳን አደረሳችሁ ማለት ፈልጋለሁ ከመዝጋታችሁ በፊት። አሁን እሺ እናንተ ግን ለምን ተቆጣጣር ነው እኮ አቋርጦሽ ነው ያው ያው ግቢያችንም እንደዚህ ደምቋል አምሯል። አዲሱ ስቱዲዮአችን ደግሞ ጠዋትም ሲመለከቱት ነበር ተመልካቾቻችን። አሁን ደግሞ ለፋና ቀለማት በሚል የተሰራ ቦታ ለዛ ቦታ ላይ ደግሞ የለቱ ሆስቶች ይጣበቃሉ። ኢዙም መሃል መሃል ላይ ተመጣለች። ከዛው እጪ ግን በፕሮዲውሰርነት ከጀርባ ሆነን ወደናንተ ፕሮግራሞቻችንን ያደረስናችሁ አብረናችሁ ቆይታ እናደርጋለን። አሁን ግን በቀጥታ ኮከብ ባንድ ዛሬን አስመልክቶ ከጧትም ጀምሮ ሙዚቃዎችን ሲያቀርብልን ነበርና ወደሚያቀርብልን ሙዚቃ እንሄዳለን። ከፋና ቀለማት ጋር ጥሩ ጊዜ ሆነላችሁ፣ አብራችሁን ቆዩ። በጣም ነው የምንወዳችሁ። እንኳን አደረሳችሁ፣ እንኳን አደረሰን። አብራችሁን እንድትሉ እኔም እንደሷ ነው የምወዳችሁ።